የታገልነው ደርግን ጥለን የሚረግጠን መንግስት አስወግደን የሚበዘብዘን መንግስት አስወግደን ጥረን ግረን ኑሯችንን ለማሻሻል ያትስ ጀምበር ወጋግል የነፃነት መፍለቃ ያትስ ታሪክ ነጸብራቅ። በግንቦት 20 1983 ዓ.ም ጀምሮ እስካሁን ባለው ጊዜያት በዚያ ጊዜ የተወሰነው ዋናው እና መሰረታዊ ለውጡ አገራችን የነጻ ገበያ የካፒታሊስት ኢኮኖሚ መገንባት አለባት የሚል መሰረታዊ የሆነ የስርዓት ለውጥ የተከሰተበት ነው። ያትስ ጀምበር ወጋግል የነጻነት መፍለቃ ያትስ ታሪክ ነጸብራቅ የትምህርት መሪ ድርጅታችን ኢህአዴግ ልማታዊ ዲሞክራሲያዊ መስመሩን አጥብቆ በመያዝ ሀገራችንን ከሁለት አስርት ዓመታት በላይ ባስተዳደረበት ወቅት በሁሉም መስክ መሰረታዊ ለውጥ ያመጣ ህገ መንግስታዊና ፌደራላዊ ስርዓት ገንብቷል። ግንቦት 20 ግንቦት